የዛሬው ቪዲዮ እንግሊዝ አሪችላችሁ የመጣሁት የጾም አማራጭ የሚሆን የቦለቄ አሰራር ይሆናል ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ድረስ አብራችሁኝ ቆዩ። ሁላችሁንም በጣም ነው የማመሰግነው። ክበሩልኝ። ሁሉንም ላይክ በማድረግ ጀምሩት ማለት ነው። ውድ ቤተሰቦቼ በጣም ነው የማመሰግነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመንዞኬቱ ተከታታዮች እንኳን ደህና መጣችሁ። ሆን ያለው እግዚአብሔር ይመስገን። ሰላማችሁ ብዙ ትርፍ ይወል በያላችሁበት። ዛሬ ይዤላችሁ የመጣሁት ይህን የምታዩትን የቦለቄ አሰራር ነው ማለት ነው። ውድ ቤተሰቦች እንኳን ደህና መጣችሁ። አዳዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ቢሆኑ ሁላችሁንም አመሰግናለሁ። እዚህ ጋር እንደምታዩት አሁን ደረቁ ነው። ደረቁ ቦለቄ ማለት ነው። ውድ ቤተሰቦች ደረቁን እንደዚህ ውሃ ውስጥ ዘፍዝፌ አሳድሬው ነው። ውሃ ውስጥ ስዘፈዝፉት ለመስራት ደቂቃ አይቆይባችሁም። በአስር ደቂቃ ውስጥ ይበስላል ማለት ነው። አሁን ይህ አስር ደቂቃ ይበስላል። ከዛ በላይ አይፈጅም፣ ምክንያቱም ውሃ ውስጥ ነው ያሳደርኩት። እንደዚህ ዘፍዝፌ አሁን ይሄንን እጥብ አድርጌ አጠለዋለሁ እና ማንኛውንም ከማንኛውም ሱፐር ማርኬት አለ ታመጡትና እንደዚህ ታደርጉታላችሁ። እኔም ልክ እንዳመጣሁት ምንድን ነው ያደረግኩት ውሃ ውስጥ ዝብዝፍ ነው ያደረግኩት። ምክንያቱም አሁን አጥበን አሁን እናብስልህ ብንለው በጣም ጊዜ ይወስዳል፣ ጊዜ ለመቆጠብ እንደዚሁም ደግሞ ሌላውን ከመግዛት። ይህንን ብትገዙ አንደኛ ይሄ በጣም ርካሽ ነው እውነት ለመናገር። እንደገናም ደግሞ ምንም አይነት ኬሚካል የሌለበት ጽድት ያለ ራሱን ነው የምታገኙት። አሁን ፍረሽ በሉት በቃ። ሌላም አለ የታሸገ እሱ ከሱ ይሄ ይሻላል ብዬ ነው የማስበው። አሁን ለምሳሌ የታሸገውን ብትገዙ ለአንዴ ብቻ ነው የሚሆነው። ይሄን ብትገዙ ግን ለብዙ ጊዜ እንደዚህ እያደረጋችሁ መጠቀም ችላላችሁ። አጥቤ አሁን ንጹሁን አውጥቼዋለሁ። እንደምታዩት ይሄ ንጹህ ነው አሁን እና ውድ ቤተሰቦች እንግዲህ የደውል ምልክቷን በመጫን ሰብስክራይብ ያደረጋችሁ አዳዲሶች፣ ከዛ እዚህ ጋር ድስት አለኝ። ምንድነው ማደርገው? ውሃ እንትን እንጨምራለሁ። ይሄን ያጠብኩትን ቦለቄን አደርጋለሁ ማለት ነው። ይሄ በጣም ቀላል ዘዴ እና በጣም ጥሩ አማራጭ ነው። ውሃ ውስጥ አሳድሮ እንደዚህ ማድረግ ከፈለጋችሁ፣ የቀዘቀዘ ካላችሁም ደግሞ የቀዘቀዘ ውሃ ቢሆን ይመረጣል። እንደዚህ አድርጋችሁ በቃ ከድኖ ማስቀመጥ ነው። ለአስር ደቂቃ ያክል ማለት ነው ይፈላል። ቀነስ አድርጋችሁ እንዴት እንደ እንትን እንደሚል በጣም ቶሎ ነው የሚበስለው፣ ጊዜ አይወስድም ማለት ነው። እና እዚህ ጋር እስከዛ ድረስ እሱ እስከሚበስል ሽንኩርቴን አዘጋጃለሁ። እንደምታዩት እንግዲህ የሚበቃኝን ያክል ሽንኩርት ከትፋለሁ ማለት ነው። ውድ ቤተሰቦች ያው የምትፈልጉትን ያክል ማድረግ ትችላላችሁ። ደግሞ በጣም ነው የሚጣፍጠው። እንደዚሁም ደማነስ ለያዘው ለማንኛውም ሰው በተለይ ለእናቶች በጣም አሪፍ ነው። እንደምታዩት እየፈላልኝ ነው በዛች ቅጽበት ውስጥ ያው በዚህ መልኩ እየፈላ ነው ማለት ነው። ውድ ቤተሰቦች አሁን ይሄ ምን ጊዜ አልወሰደም። በቃ ሽንኩርታችሁን እስከምትከፉ ምን እስከምትሉ ድረስ ራሱ ይበስላል በዚህ መልኩ ማለት ነው። ለምን ውሃ ውስጥ ስላደረ ጊዜ አይወስድም እዚህ ጋር ለመብሰል። በዚህ መልኩ እናበስለዋለን። ከዛ እሱ ከበሰለልኝ በኋላ ምንድን ነው የማደርገው? ውድ ቤተሰቦቼ ውሃውን አጠላለሁ። አሁን እዚህ ጋር እንትን አደርጋለሁ፣ ዘይት አደርጋለሁ ትንሽዬ። ከዛን ሽንኩርቴን አደርጋለሁ፣ ዘይቴ ጋል ሲል ማለት ነው። ውድ ቤተሰቦቼ እንደምታዩ ዘይቱ ግሏል፣ ሽንኩርቱን አመጣለሁ። ያው ቦለቄያችንን ካበሰልን በኋላ ይሄን የምንሰራው ማለት ነው። አሁን በምታዩት መልኩ ሽንኩርቴን እየተወሰነ አበስለዋለሁ ብቻውን። እና በጣም ቀላል ነው ለመስራት፣ ቀላል የሆነ ጥሩ አማራጭ የሆነ እንደዚሁም
በቂጣም በእንጀራም በሁሉም መመገብ ትችላላችሁ። ስትሰሩ ደግሞ እዚህ ጋር በበርበሬም እንደዚሁም ደግሞ በቶማቶም ሳልሳ ብቻ መስራትም ይቻላል። እኔ በበርበሬ ነው የሰራሁት። እንደምታዩት አሁን ሽንኩርቱ ትንሽ እንትን እስከሚልልኝ በርበሬን አለው ማለት ነው። አለመጨመርም ትችላላችሁ። ቲማቲም ሳልሳ ቲማቲም አድርጋችሁ በጣም ነው የሚጣፍጠው። ልክ እንደ ልብነኞች ማለት ነው። እኔ አሁን እዚህ ጋር ትንሽ እየበርበሬ አድርጋለሁ። በጣም ትንሽ ማለት ነው። ከለሩ በጣም ያማረና ቆንጆ ይሆናል እና በጣም እኔ ወድጄው ነው እንትን ያልኩት ማለት ነው። ድሮም ወደዋለሁ በነገራችን ላይ ይህንን ቦለቄ በጣም ነው የምወደው። አሁን እንደዚህ ትንሽ በርበሬን በዚህ መልኩ አቁላላለሁ። እንደምታዩት በዚህ እንደዚህ የሆነ ይመጣል ማለት ነው። ውድ ቤተሰቦች እዚህ ጋር ቲማቲም ማድረግ ትችላላችሁ። እኔ አሁን ትንሽ የውሃ አድርግበታለሁ ድርቅ እንዳይልብኝ እንዳይቃጠል በርበሬው ማለት ነው። እዚህ ጋር ያው አንድ በርበሬ በመጠቀም ሁለተኛ ደግሞ ቶማቶን ፔስት ብቻ በመጠቀም ይቻላል ማለት ምክንያቱም በውጭ ዓለም እንደዛ ስለምንሰራው ማለት ነው። እኔ ልብነን እያለሁ በቲማቲም ሳልሳ ብቻ እንሰራዋለን ያው ለነሱ ማለት ነው። አሁን እዚህ ጋር በርበሬ ብጨምር ግዴታ በርበሬ ባይኖርም መሰራት የሚችል ነገር ነው። እንደዚህ በምታዩት መልኩ ያው ቅባትም ባልበዛበት በጣም አሪፍ በሆነ መንገድ እንደዚህ እያቁላላሁ ትገኛለሁ ማለት ነው። ውድ ቤተሰቦቼ አንዳንድ ጊዜ ለጾም አማራጭ ሆናችኋል። ከዛ እዚህ ጋር ቲማቲም የከተፍኩትን ቲማቲም ይህን እጨምራለሁ። ፔስቶ ሳይሆን ቲማቲም ማለት ነው። አሁን ይህንን ቲማቲም እስከሚበስል ደግሞ እጠብቀዋለሁ እንደዚህ እያቁላላሁኝ። ያው ቲማቲም ይወዳል ማለት ነው። በጣም አሪፍ ነው ቲማቲም። እንደዚሁም ነጭ ሽንኩርትም በጣም ነው የሚወደው። በጣም አሪፍ ነው፣ ተጠቀሙት። አንዳንዴ እንደዚህ ጾም በሆነ ሰዓት ቶሎ ፈጥኖ የሚደርስ ነው እና ውድ ቤተሰቦቼ ላይክ እና ሸር እንደዚሁም ኮመንት እያደረጋችሁ የምታበረታቱ በጣም ነው የማመሰግነው። ክበሩልኝ። አሁንም ድጋፋችሁ አይለኝ እላለሁ። እዚህ ጋ ቁንዶ በርበሬ ነው የጨመርኩት። ውድ ቤተሰቦቼ ያላችሁን የቅመም አይነት ለእሱ የሚሆነውን መርጣችሁ መጠቀም ትችላላችሁ ማለት ነው። ከዛም በመቀጠል ደግሞ ትንሽዬ ካሞን ተጠቅሜያለሁ እና በጣም ቆንጆ ነው። እኔ ወድጄዋለሁ። እንግዲህ እንደዚህ በዚህ ስናደርገው ትንሽ ቁንዶ በርበሬ ያው ከበዛበት ሳልሳው ጠቆር እያለ ይመጣል። ግን ያሁን እንትን በዚህ በርበሬ አላበዛውበትም። ትንሽ ለከረር ያክል ነው ያደረግኩት። አሁን ቲማቲሙም ደግሞ ብስል እያለ ሲመጣ አሪፍ ነው የሚሆነው። በጣም ቆንጆ ነው። በደንብ እንደዚህ ሁሉን ጥብስብስ አደርገዋለሁ እና በጣም ቆንጆ ነው። በዚህ ሰዓት በጣም አስፈላጊ ነው፣ በጾም ወቅት ማለት ነው። ውድ ቤተሰቦቼ እንደዚህ እየሰራችሁ መጠቀም ችላላችሁ። አሁን ይህንን ትንሽ እንደዚህ ውሃ ጠብ አድርጌበት አብሮ እንዲበስል አደርገዋለሁ። ከዛ ያን የቀቀልኩትን ቦለቄ ውሃውን አጠንፍፌዋለሁ። ማጥለያ ላይ ነው እንደምታዩት፣ ውሃ የለውም ማለት ነው። አሁን እጨምረዋለሁ እዚህ ጋር ልክ ምንድን ነው እንደምንጨምረው ማለት ነው። እንደ ምስር እንደምናደርገው ትንሽ ቀስ እያልኩ ስለበሰለ ቀስ እያልኩ ነው የማማስለው። በጣም የበሰለ ነው። አሁን ስጓችንን ብስል ያለ ስለሆነ ሁለቱም የተወሰነ ነው የሚቆዩት። በቃ ምን ልበላችሁ፣ ሀያ ደቂቃ ባልሞላ ውስጥ ተጨርሱታላችሁ። ዋናው ነገሩ ምንድን ነው? እንትኑ ይሄ ቦለቄው መብሰሉ ነው የሚፈለገው። እና እንደዚህ ትንሽ የተወሰነ እንተከትከዋለሁ መልሳለሁ ማለት ነው።
ቢሰውቺ እንደምታዩት ተመልሻለሁ በጣም ፍራም ነው እዚህ ጋር በነገራችን ላይ ሲቀመጥ ከበረደ በኋላ እየወፈረ ነው የሚመጣው የፈላው ውሃ ትንሽ ጠብ አደርግበታለሁ እኔ ምክንያቱም አሁን በጣም ፍራም ነው ምንም አልጨመርኩም ማለት ነው እንደዚህ ብቻ በጣም ፍራም ነው የሚሆነው ስለሚቀዘቅዝ በኋላ ስለሚወፈር ውሃ የፈላው ውሃ ትንሽ አደርግበታለሁ ማለት ነው ውድ ቤተሰቦች እና ያው ቦለቄ ልክ እንደ ባቄላ ነው የመወፈር ባህሪ ያለው ስለዚህ ይሄን የፈላው ውሃ የተወሰነ አደርግበታለሁ እንደምታዩት ዘለል እስከሚለው ድረስ ትንሽ ከዚህ በኋላ እጠብቀዋለሁ ለዚህ አማስለውና ተጥቀዋለሁ ማለት ነው እዚህ ጋር ውሃ ስንጨምር እንዳይበዛብንም እንዳያንስም እናደርጋለን እሱ ግን በማክስቱ ብታዩት በጣም ነው የሚወፍረው እና በጣም እንትን ይላል ሲቀመጥ ሲቀዘቅዝ ራሱ ፍር ነው የሚለው ስለዚህ እንደዚህ አድርገን እንጨምራለን ውሃን ከድናለን ማለት ነው አሁን ከድኜ እንዲበስል አድርጋለሁ እንደምታዩት ሹድ ቤተሰቦቼ ለቻናሌ ዛሬ ገና ማለትም አዲስ ሆናችሁ ላይክ እንደዚሁም ሰብስክራይብ ያደርጋችሁ ቤተሰብ ሆኖ እጅግ በጣም ነው ማመሰግነው ነበር ቤተሰቦቼንም ክብሩልኝ እንግዲህ ቦለቂያችን በዚህ መልኩ ተይጥን ተከተከ ደረስኩ ያለ ነው ማለት ነው ቤተሰብ ይሄን ይመስላል እንደምታዩት አሁን እንደዚህ ስታዩት የቀጠነ ይመስላል ግን ይትንሽ ቀዝቀዝ ሲል ተመልሶ ወፍር ይላል እንደዚሁም ደግሞ ቢያንስ ቢታርፍና ቢያድር እንኳን ማለት ነው ማክስቱ ደግሞ እንዴት እንደሚወፍር አሳያችኋለሁ አሁን እዚህ ጋር መጨረሻ ላይ ነው የነጭ ሽንኩርቴን የጨመርኩት ውድ ቤተሰቦች እንግዲህ እናንተ እንደፍላጎታችሁ አሁን የጨመርኩት ነጭ ሽንኩርት ነው ተፈቅፍቆ በጣም እንትን ያለላም ያለ ነው ምክንያቱም የነጭ ሽንኩርት በጣም ነው የሚወደው በጣም ቦለቄው ማለት ነው ናን ለፍላጎታችሁ ፈለጋችሁ ግዜ መጨመር ትችላላችሁ እናንተ ያሁን በሚገባ በጣም አሪፍ ይሆነልኝ ነው አሁን መጨረሻ ላይ ደግሞ ጨውን ጨምራለሁ ማየት ወሰነ አማስለዋለሁ ማለት ነው አሁን መብሰሉን በመናረጋግጣለን እንደዚህ እንደምታዩት እና ያለን ማለት ነው የበሰለም ስለሆነ ለዛም ጊዜ አልፈጀብኝም እና እንደዚህ ነው በዚህ ዘዴ ስሮት ማለት ነው ውድ ቤተሰቦች እንደምታዩት ይሄንን ይመስላል ማለት ነው ቤተሰቦች ምናልባት እዚህ ጋር ሳልሳው በዛ ያሉ ልታዩት ትችላላችሁ የሞፈር ባህሪ ስላለው ነው ለዛ ነው እንደዚህ ያደረኩት ትንሽ ቢቆይ በጣም ነው የሚወፍረው እንደውም ሌላው ሀስጨምራችኋል ለማሞቅ ስትፈልጉ ማለት ነው አንዳንድ ጊዜ እንደዛ ነው ቦለቄና ለዛ ነው ይሄን ይመስላል ውድ ቤተሰቦች እንደምታዩት ያው ከለሩም ይሄንን ይመስላል በጣም አሪፍ ነው እንግዲህ እናንተም በቤታችሁ ሰርታችሁ ሞክሩት በጣም ቆንጆ አማራጭ ነው ያው በሰዓቱ ተፈላጊ ነው ማለት ነው ማንኛውም ጊዜ ብትሞክሩ በጣም በነገራችን ላይ ቦለቄ በተለያዩ ነገሮች ይሰራል ግን ለጾም ደግሞ እንደዚህ ሆኖ መሰራትም ያለበት በጣም አሪፍ ነው አሁን ይውላችሁ በማግስቱ ነው ይሄ ማለት ነው ውድ ቤተሰቦቼ በማግስቱ እንደዚህ ይሆናል ከለሩም እንደመጥቆር ይሆናል እንደገናም ደግሞ ውፍር ይላል እሱ ራሱ ማለት ነው አሁን ተሞቆ ነው አሙቂው ነው ወፍሮ ነው እና ውሃ ራሱ ያስጨምራችኋል ምላችሁ ለዚህ ነው በጣም አሪፍ ነው በጣም ቆንጆ ነው አሰራሩም በጣም ቀላል ነው እንግዲህ ቪዲዮውን ከተመለከታችሁት እስከ መጨረሻው ድረስ ለመስራት ምንም ቀላል ሆነ ነው ማለት ነው ያው በጾም ጊዜ አንድ አማራጭ ሆናችኋል ብዬ ነው የመጣሁት ወደ ቤተሰቦች በነገራችን ላይ ቪዲዮውን ከሰራሁት ትንሽ ሰንበት ብሏል እና ያው አሁን አቀነባብሬ እንትን ብያለሁ ማለት ነው የድምፅ ጥራት ከሌለ ምን ከሌለ ያው በጣም ይቅርታ አድርጉልኝ ድምፅ ጥራት ከሌለ ማለት ነው ውድ ቤተሰቦቼ እንግዲህ በህብዝ በልምነኒዎች ህብዝ ወይም ደግሞ በእንጀራም አሪፍ ነው በእንጀራም ሞክሬዋለሁ እኔ የዕለት ሁለት
በማግስቱ ደግሞ መልምላኔ ሽብስ ማለት በጣም ነው የሚጣፍጠው። ሲቀጥል ቦለቄ በጣም ጣፋጭ የሆነ ምግብ ነው። ውድና የተከበራችሁ ቤተሰቦች ስለምትከታተሉ ስለተከታተላችሁ እንደዚሁም ላይክ ሼር ኮሜንት እያረጋችሁ የምታበረታቱኝ ሁላችሁም በጣም ነው የማመሰግነው። እንግዲህ ቦለቄያችን ይሄን ይመስል ነበረ። ከአንደኛው ቀን እስከ ሁለተኛው ቀን ይሄ የመጀመሪያው ቀን በእንጀራ ነው፣ ከዛም በህብስ። ሁላችሁንም በጣም ነው የማመሰግነው። በሌላ እስከምንገናኝ ቸር ያቆየን። አመሰግናለሁ።